የአስቸኳይ ጊዜ አዋጁ የሀገርን ሰላም በማስከበር ህዝቡን ከስጋት የሚያወጣና ወቅቱን የተጠበቀ መሆኑን የሀገር ሽማግሌና አባገዳዎች ገለጹ። የአዳማ ከተማ ነዋሪና የሀገር ሽማግሌ ሐጂ ሁሴን ሐሞ ለኢትዮጵያ ዜና አገልግሎት እንደገለጹት አዋጁ የሀገሪቱን ሰላም ለማደፍረስ የሚንቀሳቀሱ አካላትን በአግባቡ ለመለየትና አሁን እየደረሰ ያለውን ችግር ለመከላከል ወሳኝ ነው። ጸጥታን ለማስከበር ለሚደረገው ጥረት አጋዥ ከመሆኑን ባለፈ ህዝቡን ከስጋት እንደሚያወጣም ነው ሐጂ ሁሴን የተናገሩት። ጠቀሜታው አንደኛ ህዝብን ከስጋት እና ከተቋቋን ያድናል። ምክንያቱም በእንደዚህ አይነት የሀገሩን ለማደፍረስ ሰላም ለማደፍረስ እና ለተለያዩ የሚንቀሳቀሱትን በአግባቡ ማንነቱ ታውቆ በሀገሪቷ ውስጥ እንዲንቀሳቀሱ ያደርጋል። ሌሎችም ደግሞ ያላስፈላጊ የሆኑ የሰብአዊ ችግሮች በንጹህ ብዙሃን ላይ የህይወት ማጥፋት አይደረግም፣ ዘረፋዎች አይደረግም። ህጋዊ የሆነውና ሰላማዊ ህዝብ ነው የሚንቀሳቀሰው በአገሪቷ ማለት ነው። በራሱ አገር ላይ መንቀሳቀስ የሚገባ አገሩን መጠበቅ የሚገባ በተለይ የዜጎችን ህይወት ለመታደግና የሀገርን ህልውና ለማስከበር ወሳኝ ሚና እንደሚኖረውም አመላክተዋል። አሸባሪው የፈጸመ ያለው ድርጊት በሀገራችን ታሪክ ሰምተንም አይተንም የማናውቀው ለመስማት የሚዘገንን ነው ያሉት ሐጂ ሁሴን የንጹሃን ዜጎችን ህይወት እያጠፋ ያለ አረመኔ ቡድን መሆኑንም ገልጸዋል። የስልጣን ጥማት ነው፣ ህዝቡን ዘርፎ ንብረት አውድሞና ጨፍጭፎ ማንን ለማስተዳደር ነው ያሉት የሀገር ሽማግሌው፣ ወጣቶች፣ ሴቶችና አዛውንቶች ጭምር ሁላችንም ከመከላከያ ጎን በመሆን ለሀገሪቱ ዘብ መቆም አለብን ብለዋል። የተደረገው ሁኔታዎች በጣም የሰብአዊና ታይቶ ተሰምቶ የማይታወቅ በኢትዮጵያ ምድር ቀርቶ በዓለምም ላይ እንደዚህ አይነት ነገር እኔ አላየሁም። ምክንያቱም አይነት አለ። ተቃዋሚዎችም ደግሞ ህዝቡን ለመሳደርና ለሌላ ነገሮች የሚያደርጉ ይሄ በልዩነት ነው የሚሄዱት እንጂ ህይወትን በማጥፋትና ንብረትን በማወደም አይደለም። ይሄ የመጀመሪያ ታሪክ ነው። እኔም ባልደርስበት ከዚህ በፊትም በኢትዮጵያ ምድር እንደውም የተጠበቀም አይደለም። ምክንያቱም የራሱን ንብረትና የራሱ ሀቅ ላይ ነው እንጂ ይሄ ህዝብ የሚንቀሳቀሰው ሌላ ሀብት ላይ ገብቶ የሌላ ሀብት ነክቶ ወይም ደግሞ የሌላ ክልልን ገፍቶ እኔ ከአካሌ አካሌ ይበልጣለሁ ብሎ የተደረገና የታየው ነገር አይደለም። ይሄ ስልጣን ጥማት ነው። የቱለማ አባገዳ ለማ ቱምሳ በበኩላቸው ሀገራችንን ለማፍረስ ከውጭ ኃይሎች ተልእኮ በመቀበል የፖለቲካ ቁማር በኢትዮጵያ ላይ የተጫወቱ ያሉ አካላትን ለመቆጣጠር አዋጁ የጎላ ፋይዳ አለው ነው ያሉት። ህዝቡን እያወናብዱ ያሉ አጭበርባሪ አካላትን መከላከል እንደሚገባ አመላክተው፣ እኛ እንደ አባገዳ ህብረተሰቡ ተደራጅቶ የአካባቢውን ሰላም እንዲጠብቅ ከጸጥታ አካላት ጋር በቅንጅት እየሰራን ነው ብለዋል። እኛ አሁን እንግዲህ ያለን ያው መንግስትም መልእክቱን አስተላልፏል። እኛም እንደ አባገዳ ቀበሌ በየቀበሌ ጠብቁት፣ እንጠባበቃለን። እንደ በፊቱ ውሸተኛም ከኛ ውስጥ ይውጣ፣ ራሳችን በራሳችን ሰርተን እንደር፣ ራሳችን በራሳችን እቅድ አውጥተን እንደር የምንል ነገር ያው ክፍተቱ እንዳይገኝ ይዘናል። ምንም ክፍተት የለም። ወደፊት እኛ ልጆቹን ማማክረናል። ቄሮ፣ ቀሬ፣ ሽማግሌ፣ አሮጊት ሁሉን ነገር አስተካክለን ተዘጋጅተናል። በቃ ወጣቱ የጥፋት ኃይሎች መሳሪያ እንዳይሆን ቄሮና ቀሬዎች ለሀገራቸው ዘብ እንዲቆሙ እየመከርን እያስተካከልን ነው ሲሉም ገልጸዋል። አዋጁ አንገታችን ቀና እንዳናደርግ ባለፉት 27 ዓመታት በደል የፈጸመብን አሸባሪውን ህወሓትና ሰርጎ ገቦችን ለመቆጣጠር ብሎም ባሉበት ለመደምሰስ ወሳኝ ነው ያሉት ደግሞ የአዳማ ወረዳና አዳማ ከተማ አባገዳ ሮባ ቡኔ ናቸው። ቄሮ ቀሬ ገራ ደርገጌሳ ገራ አቦቲ ገራት ዋን ያንኑ እኛ አባገዳዎች ቄሮዎች ቀሪዎችና ሁሉም የህብረተሰብ ክፍል በአንድነት ከመንግስትና ከጸጥታ ኃይል ጎን በመቆም የአሸባሪውን ሴራ መመከት እንፈልጋለን፣ እየመከትንም ነው። ወጣቶቻችን የጥፋት ኃይሎች መሳሪያ እንዳይሆኑና በሀገራችን ሰላም እንዲሰፍን በአንድነት ቆመን አሸባሪውን ቡድን እናስወግዳለን። ወጣቶቻችን ለሀገር መከላከያ ደጀንና ጉልበት እንዲሆኑ እያደረግን ነውም ብለዋል አባገዳ ሮባ።